ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች ባለፈው ሳምንት በዝግጅት 15 ቃላትን በቅደም ተከተል በማስተካከል አርፍተ ነገር መመስረት በሚል ርዕስ ተምራችሁ ነበር። ተማሪዎች እስኪ የምታስታውሱትን ለክፍል መምህራችሁ ተናገሩ። አባኮ መምህር በማበረታታት የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ? ጎበዞች። ቃላት ትርጉም አዘል እንደሆኑ በቃላት ስብስብ አርፍተ ነገር እንደሚመሰረት አርፍተ ነገር የተሟላ ሐሳብ የሚያስተላልፍ መሆኑን ከተናገራችሁ ትክክል ናችሁ። ተማሪዎች በዛሬው ዝግጅት 16 የሬዲዮ ትምህርት የቤተ መጻሕፍት አጠቃቀም ህጎች የቤተ መጻሕፍት አጠቃቀም ህጎች በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች ቤተ መጻሕፍት ገብታችሁ ታውቃላችሁ? እስኪ ቤተ መጻሕፍት ማለት ምን ማለት እንደሆነ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። አባኮ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ለክፍል መምህራችሁ ተናገራችሁ? በጣም ጥሩ። ተማሪዎች ቤተ መጻሕፍት ማለት ምን ማለት እንደሆነ ነግራችኋለሁ። በደንብ ተከታተሉ። ቤተ መጻሕፍት ማለት የሁለት ቃላት ጥምረት ነው። ቤትና መጻሕፍት። ቤተ መጻሕፍት የተለያዩ መጻሕፍት፣ መጽሔቶችና ሌሎች የጽሑፍ ሰነዶች የሚገኙበት የዕውቀት የመረጃና የዜናዎች ማከማቻ ቤት ወይም ማህከል ማለት ነው። ግልጽ ሆነላችሁ? በጣም ጥሩ። በቤተ መጻሕፍት ለመጠቀም ስንገባ የተለያዩ መጻሕፍትንና ሌሎችንም እናገኛለን። የፈለግነውን መረጃ ለማግኘት ቤተ መጻሕፍት ስንገባ ማድረግ ያለብንና የሌለብንን የቤተ መጻሕፍት ህጎች ማወቅ አለብን። ተማሪዎች እስኪ የሬዲዮ ተማሪዎች የቤተ መጻሕፍት አጠቃቀምን አስመልክቶ የሚያደርጉትን ጨዋታ አብረን እንከታተል። እንደምን አላችሁ? ደህና። እንዴት ነሽ ሶስና? ዛሬ ሁላችንም በሰዓቱ ነው አይደል የመጣነው? አዎ፣ ባለፈው ሰዓት ማክበር እንዳለብን በደም ተነጋግረን ይለም እንዴ? ትክክል ነው። በሰዓት መገኘት ብዙ ጥቅም ስላለው ወደፊትም ሰዓት ማክበር አለብን። ዛሬ ስለምን ነበር እናጠናለን የተባባልነው? ዛሬማ አማርኛ ትምህርት ነው የምናጠናው። መምህራችን ስለ ቤተ መጻሕፍት አጠቃቀም ህጎች የቤት ስራ ሰጥተውናል። ስለሱ እንወያይ። ጥሩ ሐሳብ ነው ደጀኔ። ስለ ቤተ መጻሕፍት አጠቃቀም ህጎች ተራ በተራ እያነሳን እንወያይ። ለመዋየት እንዲያመቸን ተራ በተራ ሐሳቡን እያነሳን ብንዋይ ጥሩ ነው። ሁለታችሁም ጥሩ ሐሳብ ነው ያስቀመጣችሁት። እኔ ልጀምር። ትችላለህ።
ቤተ መጻሕፍት በመንጠቀምበት ጊዜ ማድረግ ከማይገባን አንዱ የግል መጻሕፍትን ይዞ መግባት የለብንም። ምክንያቱም እንደሆነ ልትነግረን ትችላለህ? አዎ፣ በቤተ መጻሕፍት ውስጥ በርካታ መጻሕፍት ስለሚገኙ የራሳችንን ይዘን ከገባን ለአስተናጋጅ አስቸጋሪ ስለሚሆን ነው። በቤተ መጻሕፍት ውስጥ የምንጠቀማቸው መጻሕፍት ገጽ መቅደድም ሆነ መጻፍ የለብንም። እኔም በቤተ መጻሕፍት ውስጥ እርስ በራስ ማውራት፣ ድምጽን ጮክ ብሎ ማንበብ ተገቢ እንዳልሆነ አውቃለሁ። እኔም ወንበር ማንገጫገጭ እንዲሁም ወንበሮችና ጠረጴዛዎች ላይ መጻፍ እንደሌለብን አንብቤያለሁ። እስቲ አሁን ደግሞ መደረግ ስላለባቸው ነገር እናውራ። ማድረግ ያለብን ቀደም ሲል የተቀሰናቸው ማለት አይደል እንዴ? ማድረግ የሌለብን ነገሮች አለ ማድረግ ማለት ነው። ልክ ነህ። በሌላ አባባል እኮ ጸጥታን መጠበቅ የግል መጻሕፍት ይዞ አለ መግባት፣ መጻሕፍቱን እንደራሳችን ንብረት መጠበቅ ማለት ነው። ትክክል ነሽ አሊማ። የቤተ መጻሕፍትን ህግ ማክበር ማለት እኮ ጥቅሙ የራሳችን ነው። በውይይታችን በበኩሌ ብዙ ትምህርት አግኝቻለሁ። እኔም ደስተኛ ነኝ። አንድ ነገር ግን ማድረግ አለብን። ምንድነው እሱ? እነዚህን የተወያየንባቸውን ለምን ቀጠሮ ይዘን በቤተ መጻሕፍት ገብተን በተግባር አናይም? ጥሩ ሐሳብ ነው። እንደውም በእረፍት ሰዓት ሄደን እናያለን። በምሳ ሰዓትም እኮ በሚኖረን ሰዓት እየገባን ማጥናት እንችላለን። ጥሩ ሐሳብ ነው። እኔም እስማማለሁ። ለዛሬው ግን በዚሁ ይብቃን። ደህና ሁኑ። ደህና ሁኚ ሶስና። ተማሪዎች፣ የሬዲዮ ተማሪዎች ያደረጉትን ጨዋታ ተከታተላችሁ? መልካም። እስኪ ከጨዋታው የተረዳችሁትን ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች መልሶቻችሁን ተናገራችሁ? ጎበዞች። ከጨዋታው የቤተ መጻሕፍት አጠቃቀም ህጎች ላይ የሚያጠነጥን እንደሆነ በቤተ መጻሕፍት ውስጥ ማድረግ ያለብንና የሌለብን ነገሮች ምን ምን እንደሆኑ ነበር ተማሪዎች የነገሩን። ቤተ መጻሕፍት ውስጥ ስንገባ የራሳችንን መጻሕፍት ይዘን መግባት እንደሌለብን፣ ጸጥታ ማክበር እንዳለብን፣ በመጻሕፍቱ ላይ መጻፍም ሆነ ገጽ ገንጥለን መውጣት እንደሌለብን፣ ወንበር ማንገጫገጭና በጠረጴዛ ላይ መጻፍ እንደማይገባ ተረዳችሁ? ተማሪዎች ከዚህ በተጨማሪ በቤተ መጻሕፍት ውስጥ የሚገኙ መጻሕፍትን እንደ ግል ንብረት መንከባከብ ተገቢ ነው። ምክንያቱም በአግባቡ በመንጠቀምበት ጊዜ ለብዙ ጊዜ ሊያገለግሉን ስለሚችሉ ነው። የእለቱን ዋና ዋና ሐሳቦች ላስተዋሳችሁ፣ በጥሞና ተከታተሉ። ቤተ መጻሕፍት ማለት የሁለት ቃላት ጥምረት ነው፣ ቤትና መጻሕፍት። ቤተ መጻሕፍት ልዩ ልዩ ዕውቀት የሚያስጨብጡ መረጃዎች የሚገኝበት ቤት ነው። የግል መጻሕፍት ይዞ አለ መግባት፣ የመጻሕፍትን ገጽ አለ መቅደድ፣ በመጻሕፍት ላይ አለ መጻፍ፣ ድምጽን ከፍ አድርጎ አለ ማውራት፣ እንዲሁም ማንኛውም የሚረብሽ ድምጽ በቤተ መጻሕፍት አጠቃቀም ጊዜ ማድረግ የሌለብን ነገሮች ናቸው። ተማሪዎች በመጨረሻም ከእለቱ ትምህርት ጥያቄዎችን ልጠይቃችሁ። እናንተም በየተራ እጃችሁን እያወጣችሁ ለክፍል መምህራችሁ መልሳችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። አመሰግናለሁ መምህር። አንደኛ፣ ቤተ መጻሕፍት የሚለው ቃል የሶስት ቃላት ጥምር ቃል ነው። ሀ እውነት፣ ለ ሐሰት። ቤተ መጻሕፍት የሚለው ቃል የሶስት ቃላት ጥምር ቃል ነው። ሀ እውነት፣ ለ ሐሰት።
ተማሪዎች መልሱ ለሐሰት በማለት ከመለሳችሁ ትክክል ናችሁ። ምክንያቱም ቤተ መጻሕፍት የሚለው ቃል ቤትና መጻሕፍት ከሚለው ሁለት ቃላት የተመሰረቱ በመሆኑ ነው። ሁለተኛ፣ ቤተ መጻሕፍት ውስጥ ድምጽን ከፍ አድርጎ ማውራት የተፈቀደ ነው። ሀ ሐሰት፣ ለ እውነት። ቤተ መጻሕፍት ውስጥ ድምጽን ከፍ አድርጎ ማውራት የተፈቀደ ነው። ሀ ሐሰት፣ ለ እውነት። መልሱ ሀ ሐሰት በማለት ከመለሳችሁ ትክክል ናችሁ። ምክንያቱም ቤተ መጻሕፍት በመንጠቀምበት ወቅት ድምጽን ከፍ አድርጎ ማውራት ስለሚከለከል ነው። ሶስተኛ፣ ከሚከተሉት አንዱ በቤተ መጻሕፍት ውስጥ አይገኝም። ሀ መጽሔት፣ ለ መጽሐፍ፣ ሐመረዋ የተለያዩ መጣጥፎች፣ መ መኪና። ከሚከተሉት አንዱ በቤተ መጻሕፍት ውስጥ አይገኝም። ሀ መጽሔት፣ ለ መጽሐፍ፣ ሐመረዋ የተለያዩ መጣጥፎች፣ መ መኪና። ተማሪዎች መልሱ መ መኪና ነው ካላችሁ ትክክል ናችሁ። ምክንያቱም ሌሎቹ በቤተ መጻሕፍት ውስጥ የሚገኙ በመሆናቸው ነው። አራተኛ፣ በቤተ መጻሕፍት አጠቃቀም ጊዜ መደረግ ስለሚገባቸው ነገሮች ሶስቱን ተናገሩ። በቤተ መጻሕፍት አጠቃቀም ጊዜ መደረግ ስለሚገባቸው ነገሮች ሶስቱን ተናገሩ። ተማሪዎች መልሶቻችሁን ተናገራችሁ? ጎበዞች! የግል መጽሐፍ ይዞ አለመግባት፣ የመጽሐፍ ገጽ ገንጥለን አለማውጣትና በመጽሐፍ ላይ አለመጻፍ፣ የሚረብሽ ድምጽ አለማሰማትና ሌሎችም ብላችሁ ከተናገራችሁ እባክዎ መምህር ተማሪዎች የበለጠ እንዲያውቁ ቤተ መጻሕፍት ገብተው እንዲጎበኙ ያድርጓቸው። አመሰግናለሁ መምህር። ተማሪዎች የዛሬው የሬዲዮ ትምህርት በዚሁ ይጠናቀቃል። ሳምንት በዝግጅት 17 ግስና የግስ ምንነት በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ሳምንት እስክንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።